ጤና ይስጥልኝ ተመልካቾቻችን እንኳን ወደ 39ኛው የፒኤችፒ ቪዲዮ ቱቶሪያል በሰላም መጣችሁ። በዚህ ፕሮግራም እናየው ከ38ኛው የቀጠለ ነው። በቡትስትራፕ CSS ዩዘር ኢንተርፌሳችንን እናስተካክላለን ማለት ነው። በቡትስትራፕ CSS በመጠቀም ዩዘር ኢንተርፌሳችንን እናስተካክላለን። ስለዚህ ቡትስትራፕ ለመጠቀም ፕሮጀክታችን ላይ ቡትስትራፕ እዚህ ጋር አድ እናደርጋለን። ከዚህ በፊት የነበሩ ቡትስትራፕ ፋይሎች አሉ ከሱ ጋር ልውሰድ ማለት ነው። ዋምፕ እዚህ ጋር ልምጣ ቡትስትራፕ ኦኬ እዚህ ጋር ፔስት ልበለው። እሺ ፕሮጀክታችሁ ላይ አድ ታደርጉታላችሁ። ኦኬ አሁንም ድጋሚ መጻፍ አይጠበቅብኝም። እዚህ ጋር ያለውን ሴቲንግ መውሰድ እችላለሁ። ወደ ፕሮጀክቱ አድ ለማድረግ ይህን ሴቲንግ ወሰድኩኝ። ስለዚህ እዚህ ጋር ክሬት አካውንት ላይ መጣና አክቹአሊ HTML ሄዲንግ የለውም እዚህ ጋር HTML ልጨምርለት HTML and head and title home bookstore እንደዚህ ልበለው እንደዚህ ጋር አድ ላድርገው HTML እዚህ ጋር body እንደዚህ እዚህ ጋር div create ላድርግ div class container sorry እዚህ ጋር ይሄን ላምጣ ማለት ነው። everything ኮፒ አድርጌ ላምጣ። እሺ ስለዚህ ቴብሉ ላይ ያሉትን እነዚህ ምንድነው ቪው ኤዲት ዲሊት የሚሉ ነገሮችን CSS ላድርጋቸው። እዚህ ጋር ahref ብለን እዚህ ጋር ክላሱን ክላስ መስጠት እንችላለን። የሃይፐርሊንክ ክላስ የበተን ማድረግ እንችላለን። ላይክ ሃይፐርሊንኩ እንደ በተን እንዲመስል ማድረግ እችላለሁ። ያን ለማድረግ ክላስ ኢኳልስ ቱ በተን ፕራይመሪ ለምሳሌ ባድርገው ምን ይሆናል? ሪፍሬሽ በሉት ፕራይመሪ በተን እንደዚህ ይመጣልኛል። ሌላም ክላስ ልጨምርበት በተን ስሞል ልበለው ስሞል በተን እንደዚህ ይመጣል። እንደገና ቪው ለማድረግ አይከን ልጨምርበት ለምሳሌ አይከን ለመጨመር ስፓን ክላስ ግሊፊ አይከን አይ ኦፕን ልበለው አይ ኦፕን ለምሳሌ ለቪው አይ ኦፕን የሚባል ግሊፊ አይከን ልጨምር። እስኪ ቼክ ላድርገው። ያ እንደዚህ ይሆንልኛል። ቴብሉም አብሮ ቡትስትራፕ ቴብል እንዲሆንልኝ ቴብሉን ፎርማት ልቀይረው። እዚህ ጋር ቴብል ቦርደር የሚለውን አስወግዳችሁ ቴብል ክላስ ቴብል ኮንደንስድ and table striped ብናደርገው ምን ይሆናል? እንደዚህ ይሆንልኛል። ኦኬ ስለዚህ በዚህ መሰረት ሁሉንም ላስተካክለው። ኤዲት የሚለውንም በዚህ መሰረት ላስተካክለው። ኤዲት የሚለው ክላስ በተን ሰክሰስ ልበለው ሰክሰስ and እዚህ ጋር በተን ስሞል sm and እዚህ ጋር ስፓን ክላስ ግሊፊ አይከን ኤዲት
ግሊፍ አይከን ኤዲት እንደዚህ ላድርገው። እንደገና እዚህ ጋር ዲሌትን ደግሞ ክላስ በተን ዳንጀር and button small and እዚህ ጋር span class but sorry glyphy icon remove glyphy icon remove ልጠቀም። በዚህ መልኩ ማስተካከል ይችላል ማለት ነው። ሌሎችንም እንደዚሁ ሁሉም ቦታ ላይ ይሄን ልጠቀም። ለምሳሌ ቴብሉም ላይ እንትን ማለት ትችላላችሁ። ቴብሉ ላይ በዲቭ መስራት እንችል ነበረ። እንደገና አፍርሶ መስራት ድካም ስለሚሆን ሲምፕሊ ሴል ስፔሲንግ 10 and ሴል ፓዲንግ 10 and ሴል ስፔሲንግ 10 አድርገን እንደዚህ ብትን እናድርገው እንጂ ትንሽ ያስቸግራል። ኦኬ የቡትስትራፕ ዲፎልት ቫልዩ ነው የወሰደው። ስለዚህ ይሄን እንዳለ ምንተው ችግር የለውም፣ ምክንያቱም እንደገና መስራት ስለሚሆን በዲቭ መስራት እንችል ነበር ፎርሙን። ነገር ግን እንደገና መስራት ስለሆነ ስለ አድካሚ ስለሆነ እና ደግሞ ልዩነት ስለሌለው በሌላም ጊዜም ስለምናየው በሌላ ኤግዛምፕል እዚህ ጋር ጀስት እንለፈው፣ ችግር የለውም። በዚህ መልኩ ማለፍ እንችላለን። ክሬት አካውንት የምትለዋን በተን እዚህ ጋር ክላስ በተን ሰክሰስ እንደዚህ ማለት እንችላለን። ፎርሞቹን እንደዚህ ማለት ነው። ትንሽ ያስቸግራል። ቢአድርስ ግን ጀምርበት። ኦኬ ቴብል ላይ ነው እንትን ያልኩ ያለሁት። ስለዚህ እንዳለ እንትን ልበለው። ጀስት እንዴት መጨመር እንደምንችል ብቻ ነው እያየን ያለ ነው እንጂ ሙሉ ለሙሉ እያስተካከል ነው አይደለም። ኦኬ ወደ አፕዴት ልምጣና ሁለት በተኖች አሉ። ሁለት አፕዴት ዩዘር ዲቴይልስ ላይ ማለት ነው። ዩዘር ዲቴይልስ ላይ አፕዴት እና ባክ ቱ ሆም ሚሉ እንትኖች አሉ። እነሱንም ለያቸው። አፕዴት ሚለውን ክላስ በተን ፕራይመሪ ኤንድ ባክ ቱ ሆም ሚለውን ደግሞ ክላስ በተን ዳንጀር እንደዚህ ብንለው። እስኪ ቪው ልበለውና አፕዴት። እሺ እንትን አላለም። ኦኬ አፕላይ አላደረገም። እዚህ ጋር አፕላይ ያላደረገበት ምክንያት እዚህ ጋር ክሬት አካውንት ላይ ብቻ ነው የሲኤስ ፋይሎቹን የጨመርኳቸው። እዚህ ጋር አልተጨመረም። ስለዚህ እዚህ ጋር ዩዘር ዲቴይልስም ላይ ፋይሉን አድ ማድረግ አለብኝ ማለት ነው። ሶ እዚህ ጋር ይህን ኮፒ አድርጌ ላምጣው። ሲምፕሊ እስከ ሄድ ድረስ ያለውን እዚህ ጋር ልምጣ። ዩዘር ዲቴይልስ እነዚህ እዚህ ጋር ቦዲ እዚህ ጋር ዲቭ ክላስ ኮንቴነር ኤንድ ኮንቴነር። ሶ ኮፒ አድርጌ ሁሉንም ላምጣው እዚህ ጋር ሪፍሬሽ እንደዚህ ይሆናል ማለት ነው። ጀስት ዲፎልት የቡትስትራፕ ሲኤስኤስ ነው የወሰደው። ጀስት ለጊዜው እንደዚህ እንታው። አፕዴት አበበ ካሳሁን ስንለው ደግሞ ወደዚህ ይወስድናል። አሁንም እዚህ ጋር ሴቭ ቼንጀስ ሚሉትን እንቀይራቸው። አሁንም አፕዴት ዩዘር ሚለው ቴብል ላይ ከዚህ እንወሰደው።
እስከ ሄድ መጣ አፕዴት እዚህ ጋር ነው ኦኬ እዚህ ጋር ደርሻለሁ እዚህ ጋር ደግሞ div class container እንደዚህ so ይሄን በሙሉ ኮፒ አድርጌ ልውሰደው እዚህም ጋር ለምንድነው እዚህ እንትን የሆነ I don't know ከተናርገውና so save changes ሚለውን class button success እንደዚህ ልበለው then እስኪ ያ save changes እንደዚህ ይመጣል ማለት ነው change አድርገን ስንመለስ ወደዚህ ይመጣልናል በዚህ መልኩ ማስተካከል እንችላለን ቦክሶቹንስ ኢንፑት ታይፖቹን እስኪ ክላስ እንስጣቸው ለኢንፑት ታይፖቹ ክሬት ላይ ልምጣና ለምሳሌ አይዲ ነምበር አልኩ እዚህ ጋር ክላስ ፎርም ኮንትሮል ትሉታላችሁ ይሄን ሁሉም ቦታ ላይ ላድርገው እሺ ጨረስኩኝ ይሄን ይመስላል ያው ወደፊት የምናያቸው ኤግዛምፕሎች ላይ በዲቭ ስለምንሰራ የተሻለ ኢንተርፌስ ይኖረናል ማለት ነው አሁን ግን በዚህ እንጨርሳለን አብራችሁን ስለቆያችሁ እናመሰግናለን ዳታቤዝ ሜን ኦፕሬሽን ክሩድ ኦፕሬሽን ምን ነው እስከዚህ ያለው ነበር በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ አመሰግናለሁ see you soon